ስሜ ዮሐናን ይሰሙ እባላለሁ። የዚህ የሐዋሳ ዩኒቨርሲቲ መምህር ነኝ። ይሄን ቪዲዮ የምቀዳበት ምክንያት ሐዋሳ ዩኒቨርሲቲን በተመለከተ ያለኝን ራዕይ ለማስቀመጥ ነው። ሐዋሳ ዩኒቨርሲቲ ትልቅ ራዕይ ያለው ዩኒቨርሲቲ ነው። ስትራቴጂክ እና ትራንስፎርሜሽናል በሆነ ወይ ሊድ ከተደረገ ለሀገራችን ትልቅ እድገት የሚያመጣ ዩኒቨርሲቲ መሆኑን አምናለሁ። እዚህ ዩኒቨርሲቲ መምህር በመሆኔ ትልቅ ደስታ ይሰማኛል። በሪሰርች በኮሚኒቲ ሰርቪስ አዝ ዌል አስ በመማር ማስተማሩ ሀገራችን ትልቅ ተጽዕኖ የሚፈጥር ዩኒቨርሲቲ እንደሆነ አምናለሁ። በፊውቸርም በተለየ ሁኔታ ዩኒቨርሲቲውን ሊድ በማድረግ ትልቅ ኢንስቲቱሽን ራሱን የቻለ ጀንት የሆነ የሪሰርች የምርምር የኮሚኒቲ ሰርቪስ ማህበራዊ የተለያዩ ሪሰርቾች የህዝቡን ችግር የሚፈቱ የሚሰሩበት እና ያን ደግሞ ስትራቴጂ በሆነ ወይ እንዲሁም ትራንስፎርም የሚያደርግ አንድ ወደ ሌላው ትራንስፎርም የሚያደርግ ወይ ለመለወጥ ሰራለው። ይህን ራዕይ ለማስቀመጥ ነው ይህን ቪዲዮ የሚቀርጠው። አመሰግናለሁ። ስሜ ዮሐናን ሉካቡ እባላለሁ። የሐዋሳ ዩኒቨርሲቲ የህግ ትምህርት ቤት መምህር ነው። ታንክ ዩ።